And geography feature when gets it out. ለምሳሌ አንድ ወረዳ ሊሆን ይችላል አንድ መንገድ ሊሆን ይችላል ወይንም አንድ ወንዝ በካርታው ላይ ለና ይሆን ይችላል የማፑን ደሞ ዝርዝር መረጃዎች በመረጃ ቋት ውስጥ መያዝ ይቻላል እነዚህ መረጃዎች ፊቸር አትሪቢዩትስ ተብለው ይጠራሉ እነዚህ ሁለት መረጃዎች እርስ በርሳቸው የተያያዙ ናቸው ለምሳሌ ይህ አዲስ አበባ ከተማ ነው ልደታ ክፍለ ከተማ በግሪን ሃይላይትድ ሆናለች እሱ ጂኦግራፊክ ፊቸሩ ነው ጂኦግራፊ ገጽታውን የሚገልጽ መረጃዎቹ ደግሞ ቴብሉ ላይ ያሉት ፊቸር አትሪቢዩትስ ናቸው የተገናኙ ስለሆኑ ጂኦግራፊክ ፊቸር ተነስተን ወደ ፊቸር አትሪቢዩትስ መሄድ እንችላለን ወይንም ደግሞ ከፊቸር አትሪቢዩትስ ተነስተን ወደ ጂኦግራፊክ ፊቸርስ መሄድ እንችላለን ዛሬ በዚህ ቶፒክ የምናየው ይሄን የምናደርግባቸውን ትሎችና መንገዶች ነው እስቲ አሁን መጀመሪያ ቱቶሪያል 1-5 እንክፈት ማፑ የኢትዮጵያን ክልሎችና ወረዳዎች ያሳያል መጀመሪያ የምናየው አይደንቲፋይ ቱል ነው ቱሉ ይሄ ነው አይ የሚል ምልክት አላት ከማፓችን ውስጥ ስለ አንዱ ገጽታ ለማወቅ ወይንም አይደንቲፋይ ለማድረግ ከፈለግን አይደንቲፋይ ቱልን ክሊክ እናደርጋውና ለምሳሌ ይሄኛው ወረዳ ምንድነች ብለን ማወቅ ከፈለግን እሷን ክሊክ እናደርጋታለን ባረንጓዴ ፍላሽ ያደርጋል እንደምታዩት አሁን አትሪቢዩት ፊቸሩ ይወጣል እንደምታዩት ወረዳው በኦሮሚያ ክልል በባሌ ዞን መዳውላቡ ወረዳ ተጨማሪ ደግሞ ለማየት የቺኛዋ ወረዳ ምንድነች ብለን ማወቅ ከፈለግን እሷን ክሊክ እናደርጋታለን አሁንም አረንጓዴ ፍላሽ ያደርጋል አሁን አትሪቢዩት ፊቸሩ ይወጣል እንደምታዩት ወረዳው በደቡብ ክልል በደቡብ ኦሞ ዞን አመር ወረዳ ነው ሌላው ደግሞ ከአይደንቲፋይ ቱል ተነስተን ቡክማርክ ማድረግም እንችላለን ባለፈው እንደያየነው ማለት ነው እስቲ ይሄንን ወረዳ መጀመሪያ አይደንቲፋይ እናድርገው እዚህ ጋር ያለችው እንደምታዩት ወረዳው አማራ ክልል በደቡብ ጎንደር ዞን ቋራ ወረዳ ቦታውን መጀመሪያ ዙም ቱ እናድርገውና አሁን ይህ ቋራ ወረዳ ሰፋ ብሎ ይታየናል ሰፋ ብሎ መጣ አሁን እዚህ ጋር ሰሌክት አድርገን ራይት ክሊክ እንለውና ክሊክ ቡክማርክ ማለት እንችላለን አሁን አይደንቲፋይ ቱሉን መዝጋት እንችላለን አሁን ተነስተን ቡክማርክ ውስጥ ብንሄድ እና ቋራ ወረዳ ምንነካው ወደ ቋራ ወረዳ በቀላሉ ይወስደናል ማለት ነው the second is find tool which is right here microscope ትመስላለች ይህንን find tool ከሌየራችን ወይም ከሌየሮቻችን ውስጥ attribute valuesን መሰረት አድርገን geographic ገጽታዎችን የምንፈልግበት መንገድ ነው ለምሳሌ አንድ ወረዳ የት ነው ያለችው ብለን ብንፈልግ ለማግኘት ብንፈልግ ይሄንን ቱል መጠቀም እንችላለን ክሊክ ዘ ፋይንድ ቱል ሄር ለምሳሌ ምንፈልገው ሃውዚን ወረዳን መፈልግ እንፈልግ ይሆናል ሶ አሁን የመጣው ቦክስ ላይ ራይት ዳውን ሃውዚን ኢን ዘ ፋይንድ ቱል ቦክስ ሄር ና ፋይንድ እንበለው ሰርች ሪዛልቱ ደግሞ እዚህ ጋር ይመጣልናል ደብል ክሊክ ስናደርገው ሃውዚን ወረዳ እዚህ ጋር ፍላሽ ታደርጋለች እዚህ ጋር እንደምትመለከቷት ከደብል ክሊክ ስናደርገው ወይንም ምን ማድረግ እንችላለን ራይት ክሊክ እንበለው እናደርጋውና ዙም ቱ ስንል ሃውዚን ወረዳን ሰፋ አድርጎ ያመጣልናል በዚህ ወርክ ዊዝ ፊቸር አትሪቢዩትስ የሚለውን ስናጠቃለል በቀጣይ ሴሌክት ፊቸርስ የሚለውን እናያለን ሲዩ ዘን